ጤና ይስጥልኝ ቻይንኛም በአማርኛ ክፍል 8 አቲማ ነኝ እንኳን ዳና መጣችሁ በዚህኛው ክፍል 8 እንደተለመደውም በጣም ጠቃሚ የሆኑ ቻይንኛም በአማርኛ ቃላትን ይዟል እና እነዚህ ቻይንኛ ቃላት ምን መልስ ነው የሚመልሱት የሚለውን ለማየት ከፈለግን ባጭሩ እንዴት በቻይንኛ መልስ መስጠት ይቻላል ወይም በቻይንኛ እንዴት ባጭሩ መጠየቅ ይቻላል የሚለውን መልስ የሚሰጡ ናቸው በእኛ በራሳችን ቋንቋም በጣም ትልቅ ሮል የሚጫወቱና ሁሉ ጊዜ የምንጠቀማቸው ናቸው እና ወደዚህኛው ለሰን ከመሄዳችን በፊት ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ እንደዛ ሰብስክራይብ ያደረጋችሁ ደግፉኝ እናም ከዛም ባለፈ ደግሞ ሌላ አስተያየት የሚሰጡኝ ነገር ካለ በዚህኛው ትምህርት እስካሁን ያው 8ኛው ለሰን ነው እስካሁን ባያችሁት ለሰን ያላችሁ አስተያየት ካለም ከስር በኮሜንት ቦክስ በማስቀመጥ ያው በዚህ አይነት መልኩ ብታደርግ የተሻለ ነው የምትሉትን ነገር ከታች በማስቀመጥ ትችላላችሁ እኔ ኮሜንቶችን በማየት አንድ ላይ የተሻለና የዳበረ ነገር ማቅረብ ይችላልሁ ማለት ነው አሁን ወደ ለሰኑ እንሄዳለን ያ ያ ያ አንድ አይነት ቡያ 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 የተለያየ ለምሳሌ በእነዚህ ቃላት አረፍተ ነገር መስራት ከፈለግን ጀሊያንገ ዱንሲ ያማ ጀሊያንገ ዱንሲ ያማ እነዚህ ሁለቱ ቃዎች አንድ አይነት ናቸው ነ አንድ አይነት ከሆኑ ያ ያ የተለያየ ከሆነ ደግሞ ቡያ ቡያ ሌላ ደግሞ አረፍተ ነገር ወይም ሌሎች ለምሳሌ ዴይሊ ኮንዘርቬሽን ውስጥ የሚደረጉ ነገሮችን ለማውጣት ከፈለግን ለምሳሌ ወቡቺ ጂሮ ኒና ወገኒ ያ ወይ ቡቺ ጂሮ ለምሳሌ ያሳማ ስጋ ትበላለህን አይ አይ እኔ አልበላም እኔ ካንተ ጋር አንድ ነኝ ነው ልክ እንዳንተው ወይም ልክ እንዳንተው እኔም ያሳማ ስጋ አልበላም ነው ለምሳሌ እነዚህ ሁለቱን ቃዎችን ለምሳሌ ባሳያችሁ እነዚህ ጀሊያንገዶንሲ ያማ ቡያ ቡያ ያው በመቀጠሉ ለሰኖች ላይ ለምሳሌ ስለ ኤሌክትሮኒክስ ያዘጋጀውት ለሰን አለ እሱን አፕሎድ ሲያደርግን ግታያላችሁ እያንዳንዱ ቃላት ለምሳሌ ኮምፒውተር ይሄኛው ማውዝ ሊሆን ይችላል የተለያዩ የቤት ቃዎችን እንደዚህ በተለያዩ ለሰኖች ላይ አዘጋጃቸዋለሁ እሱን ወደፊት እና አፕሎድ ሳደርግ የምታዩ ይሆናል ሁሉንም ሰርቼ ያስቀምጨዋለሁ በየጊዜ አፕሎድ አደርጋለሁ ከዛ ይደርሳችኋል ማለት ነው እና ወደሚቀጥሉ ሲሄድ ዮ ዮ ዮ አለ ሜዮ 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 የለ ኒዮ ሜዮ 50 ኳይ ቺ ኒዮ ሜዮ 50 ኳይ ቺ ካለ ዮ ካለለ ደሞ ሜዮ ያው የአማርኛው ትርጉሙ 50 ብር አለህን 50 ብር አለህን አኒ ሸንሻን ዮ ሜዮ ቺ ኒ ሸንሻን ዮ ሜዮ ቺ ኒ ሸንሻ ዮሜዮቺ ያ ማለት ብር ይዛሃልን ብር ይዛሃልን እና በመቀጠል ደግሞ ያቡያ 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 አትፈልግም አንድ ላይ ያቡያው ካለን አትፈልግም የሚለውን ትርጉም ሲሰጥ እነዚህን መነጣጠል እንችላለን ያው ማለት ይፈልጋለው ነው ቡያ አልፈልግም ለምሳሌ ወደ ጓንጆ ያ ወደ ጓንጆ የምትንቀሳቀሱ ሰዎች ታውቃላችሁና ወደ ቻይና ሱቅ ሲገቡ ሁሌ ያቡያው ጄጋ ያቡያው ኔጋ ይሏቸዋል ይሄን ትፈልጋለ ያን ትፈልጋለና እና ካልፈልጋችሁ ምንድነው ቡያው ቡያው በጣም አጭር መስ ቡያው ምንም ገለጻ ምንም ነገር አያስፈልግም እና የምትፈልጉ ከሆነ ያው ከዛ በኋላ ሌላኛው ዲቴሉን ማውራት እንችላለን ማለት ነው ሃውቡሃ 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 ጥሩ አይደል ጥሩ አይደል ይሁን ነገር ብሏችሁ ለምሳሌ በዚህኛው አረፍተ ነገር ለማስራት ወመን ኢቺ ቹቺፋን ሃውቡሃ ወመን ኢቺ ቹፋን ሃውቡሃ እኛ አንድ ላይ ሄደን እንብላ ጥሩ አይደል እነዚህ ይሄ ሐሳብ ጥሩ ነው አይደል ብለን መጠየቅ እንችላለን ሃውቡሃ ሃውቡሃ በመቀጠል ከቡከይ ከቡከይ አይቻል ማለት ነው ከቡከይ ወገኒ ዳዲያዋ ከቡከይ ወገኒ ዳዲያዋ ከቡከይ ስልክ ልደውልህ ይችላል ወገኒ ዳዲያዋ ከቡከይ ወወኒ ገወንቺ ከቡከይ ወወኒ ገወንቺ ከቡከይ
አንድ ጥያቄ ልጠይቅ ይችላል? አንድ ጥያቄ ልጠይቅ ይችላል? ወበኒ ገበንቲ ከቡከይ ወያገኒ ደዲያ ሃሃ ማከቡከይ ለስልክ ቁጥርህን መውሰድ ይችላል? ወያገኒ ደዲያ ሃሃ ማከቡከይ ወያገ ኒደ ዲያንዋ ሃማ ከቡከይ ወያገ ኒደ ዲያንዋ ሃማ ከቡከይ ለስልክ ቁጥርህን መውሰድ ይችላል? እና ብዙ አረፍተ ነገሮችን መስራት ይችላል በዚህኛው በመቀጠል ደግሞ ሽብሸ ሽብሸ እንዴ ይሄኛው በጣም ፍሪኩዌንትሊ ነው የምንጠቀሙትና ይሄኛውን ብዙ ጊዜ ማለት ቻይንኛ ብዙ ጊዜ የሚሰሙ ሰዎች ታቃላችሁና ይሄኛው በጣም ብዙ ጊዜ ነው የሚጠቀሙትና ለምሳሌ የሆነ ነገር ብሏችሁ ያው መስማማታችሁን ለማወቅ አው አይደል ማለት ነው ሽብሽ ሽ ማለት አው ነው ቡሽ ማለት አይደለም ነው ሽብሽ አይደለም ሽብሽ አይደለም የሆነ ነገር ታይባችሁ ንሽ አይሰበበረን ሽብሽ ንሽ አይሰበበረን ሽብሽ ግዘ ኢትዮጵያን አይደል ንሽ አይሰበበረን ሽብሽ በዚህ አይሰበያ ሚላውን ባጭሩም ይጠሩታል ማለት ቻይናዎች ሲጠሩ አይሳ ይላሉ አይሳ ንሽ አይሰበበረን ሽብሽ ኢትዮጵያን አይደል ኢትዮጵያን አይደል ለምሳሌ ያው እንታን ማለት የቆዳ ቀለማችን ካለራችን ሲያዩ ራሱ ይገምታሉ እዛ የነበሩ ሰዎች ስለሚገምቱ እንደዚህ ነው አይደል አይሰረን ሽብሻ እና በመቀጠል ደግሞ ዲቡዲ ይሄን በጣም በጣም ፍሪኩዌንትሊ የሚጠቀሙ ወርድ ነውና ዲቡዲ ዲ ማለት እንደዚሁ አው ነው አጠቃቀሙ ብቻ ነው የሚለየው ዲ ማለት አው ነው ቡዲ አይደለም ነው ቡዲ አይደለም ነው እንደውም እኛውን ዲ ብሎ ሲመልሱ አንዴ ብቻ ዲ አይሉ እንደውም ማለት በወረቀት ላይ ሲጻፍ ነገሩ ትክክል ባይሆንም ማለት እንትን ላይ ኮሙኒኬሽን ላይ በጣም ደጋግሞ ነው የሚጠቀመው ለምሳሌ የሆነ ነገር ለምሳሌ ኒቡቺ ጁራ ለድቡደ ድድድድድ ይላል ድድድ አንተ ያሳማ ሲጋ አበላ ማለት አው ስትሉ ድ ብቻ ማለት ይችላል ግን እነሱ ምን አለ ድድድድድ ይላል አንድ አንገዘ እና ካልና ቡደ ቡደ ለምሳሌ ቻይናዎች ኒቺ ኒቡቺ ጁሮሽባ ያሳማ ሲጋ አበላ ማለት ቻይናኛ ቻይናው ቻይናዊውን ብትሉት ቡደ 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 ወሽ ጆንጎ ራን ወዘ ሙቺ ጁሮ ይሏቸዋልና እኔ ቻይናዊ ነኝ እንዴት እንትን ወንደ ያሳማ ሲጋ እንዴት አልበላ ነው ምክንያቱም ያው የታወቀና ልክ እንደኛ እንደ ቢፉ ለምሳሌ እንደ በሬ ስጋ ቻይና ሀገር በጣም ስለሚታወቅ ማለት ነው ለምሳሌ ሌላ ታሽ ጃንዞ ፋሽ ቲንሃውና ታሽ ጃንዞ ፋሽ ቲንሃውና እንዲህ መስራቱ እርሱ እንዲህ መስራቱ በጣም ጥሩ ነው ነገሩ ከተስማማ ዱ ማለት እንችላለን ዱ ማለት እንችላለን ካልተስማማ ቡደ ታጃንዞ ፋሽ ቡደ ታጃን ጽሑፋሽ ቡድር እንዲህ መስራቱ ትክክል አይደለም ለንገ በነገሩ ቃል ተስማማ ማው እንደዚህ ማለት እንችላለን እና በመቀጠል ደግሞ ካንደዶን ማለት ማንበብ ይችላል ማንበብ ይችላል ኒካንዶን ጆንጎ ሃንዝማ ኒካንደዶን ጆንጎ ሃንዝማ የቻይንኛ ካራክተሮችን ማንበብ ትችላለህን ማንበብ ከቻለን ካንደዶን ወኔን ካንዶን ወይም ካንዶን ማለት ይችላል ማንበብ ማንችል ከሆነ ካምቡዶን ማንበብ አልችልም ካምቡዶን ወጂ ጄይቢን ሹ ካምቡዶን ጄይቢን ሹ ካምቡዶን ይሄንን መጽሐፍ እኔ ማንበብ አልችልም ሌላ አረፍተ ነገር ለመስራ ከፈ ሼ ካንዶን ጄገ ወንጃን ሼ ካንዶን ጄገ ወንጃን ማለት ይሄንን ጽሑፍ ማን ማንበብ ይችላል ወይም ይሄንን የተጻፈውን ጽሑፍ ማን ነው ማንበብ የሚችል ብሎ ሲጠይቁ ለምሳሌ ክላስ ውስጥ ለምሳሌ ጀገ ወንጃን ሼክ ካንደዶን ለምሳሌ ይሄንን ወረቀት ማን ነው ማንበብ ይችላል ዮጀን ካንደዶን ማ ዮጀን ካንደዶን ማንበብ የሚችል ሰው አለን ዮጀን ካንደዶን ማ ወመንዶ ካምቡዶ እኛ ሁላችንም ማንበብ አንችልም ወመንዶ ካምቡዶ ወመንዶ ካንደዶን እኛ ሁላችንም ማንበብ ይችላል እና ስለዚህ ስለ ማንበብ ካልን ይሄንን ካልን በሚቀጥለው ስለ ማለት ወደሚቀጥለው እንሄዳለን ቲንደሎ ለምሳሌ የሆነ ነገር ሰምቶን ገብቶናል ማለት ነው አዎ ገብቶኛ ቲንደዶ ወይም ተረድቻለሁ ነው ተረድቻለሁ ቲንደዶ ያማ ለምሳሌ የሊላ ለምሳሌ የሊላ ሀገር ሙዚቃ ለምሳሌ የቻይንኛ ሙዚቃ ሊሆን ይችላልና ni jongwen de yinyue ni nian tin dong ma jongwen de yinyue ni tin dong ma
የቻይንኛ ሙዚቃን መስማት ይችላልህን? የቻይንኛ ሙዚቃ መስማት ይችላልህን? የምንችል ከሆነ ወንን ቲንዶን ወንን ቲንደዶን ወይም ቲንደዶን ወይም ወንን ቲንዶን ማንበብ ካልቻለ ማለት መስማት ካልቻለም ደግሞ ወቲምቡዶን ወቲምቡዶን ወይንም ወ ቲንደዶን ወ ቲምቡዶን ቲምቡዶን ማንበብ ማለት መስማት ካልቻለን የቻይንኛ ሙዚቃ መስማት ትችላለህ ነገርም መስማት ካልቻለን ወቲንደዶን መስማት ካልቻለን ደግሞ ወቲምቡዶን ወቲምቡዶን ወጃንዋ ኒቲንዶማ የካንተ ጋር ማውራውን ትረዳለህን ምን ራይ ከተረዳ ወቲምቡዶን ማለት ወቲንደዶን ካልተረዳን ደግሞ ወቲምቡዶን ቲምቡዶን ኦኬ ሌላኛው ደግሞ ሚምባይ ገብቶኛል ሚምባይ ወገን ይሾዋ ሚምባይ ለማ እኔ ከኔ ካንተ ጋር ማውራው ነገር ገብቶሃልን ወይም ያልኩህ ነገር ገብቶሃልን ከገባን ሚምባይ ወሚምባይ ካልገባነሞ ቡሚምባይ አልገባኝም ማለት ነው ሚምባይ ገብቶኛል ነው ቡሚምባይ አልገባኝም ለምሳሌ ትንሽ ተረድቻለሁ ወይም ትንሽ ገብቶኛል ለማለት ከፈለግን ኢዲየር ዶ ትንሽ ገብቶኛል ኢዲየር ሚምባይ ወይም ያ እንደዚህ አይባልም ግን ለምሳሌ ትንሽ እንኳን አልገባኝም ለማለት ከፈለግን ኢዲየር ዶ ቡሚምባይ ኢዲያር ዶ ቡሚምባይ ትንሽም አልተረዳሁም ማለት ነው በጭራሽ ካልተረዳን ደግሞ ገምበን ቡሚምባይ እና ለዛሬ ያዘጋጀሁት ክላስ ይሄንን ይመስላልና በሚቀጥለውና በተለያዩ ለስኖችና ማለት አዘጋጅቻለሁ እነሱን አፕሎድ አረጋለሁ እና ተከታተሉ እስካሁን እስከዚህ ስለተከታተላችሁ ያመሰግናለሁ የማለት አስተያየት ካላችሁ ከስር በኮሜንት አስቀምጡልኝ እና ሰብስክራይብ አድርጋችሁ ካላችሁ ሰብስክራይብ በማድረግ እንደጋገፍ አብረን እንደግላችኋለሁ አመሰግናለሁ ፌቻንጋንሲየ ሲሲየ ዘጂያ